ዳሉ ቻይንኛን በቀላሉ ንግግር ምዕራፍ 3 እንግዳን ሲቀበሉ አሁን ደግሞ እንግዳ ቤትዎ ወይም ቢሮ ሲመጣ የሚጠቀሙበትን አነጋገር እንማራለን። ቺን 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 ትርጉም እባክሽን ወይም እባክህን። ጂን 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 ትርጉም ወደ ውስጥ መግባት። ጾ ጾ ጾ ትርጉም መቀመጥ። ዱይቡቺ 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 ትርጉም ይቅርታ። መይጓንሺ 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 ትርጉም ችግር የለም። ቢሮ ወይም ክፍሎ ሆነው ሰው በር ቢያንኳኳ ይግቡ ይላሉ። በቻይንኛ ደግሞ ቺንጂን ነው የምንለው። ቺንጂን ቺን እባክህ ወይም እባክሽ ወይም እባክዎትን እንደማለት ነው። ፒኒኑን እንደምታዩት በእንግሊዘኛ ፊደል የሆነችው በኪው ነው የሚጀምረው። በኪው የሚጀምር ፒኒን ሁሌ እንደ ች ነው የሚነበበው። ቺን ደግሞ ወደ ውስጥ መግባት ማለት ነው። ስለዚህ ቺንጂን ማለት እባክዎትን ወደ ውስጥ ይዝለቁ እንደማለት ነው። ቺንጂን ቺንጂን በሩን ያንኳኳው እንግዳ ከፍቶ ገባ። እርሶ እባክዎ ይቀመጡ ለማለት ከፈለጉ ቺንጆ ማለት ይችላሉ። ቺንጆ ቺንጆ ጆ ማለት መቀመጥ ማለት ነው። አያችሁ ያቺ ቺን የምትለው አቃል አሁንም እባክዎ ለማለት እንጠቀምባታለን። እንግዳዎት አርፍዶ የመጣ ከሆነ ይቅርታ ሊጠይቁት ይገባል። በቻይንኛ ይቅርታ ለማለት ዱይቡቺ እንላለን። ዱይቡቺ ዱይቡቺ ይህ አባባል ቃል በቃል ሲተረጎም ይህ ለአንተ ወይም ለአንቺ አይገባም እንደማለት ነው። ለዛም ነው ያፍራሽ ቃሏ ቡ በዚህ አረፍተ ነገር ላይ የምትታየው። ስለዚህ ይቅርታ ለማለት ዱይቡቺ እንላለን። ዱይቡቺ እርሶ ደግሞ ይቅርታ አድርገው ምንም ችግር የለም ለማለት ፈልገው ከሆነ መይጓንሺ ማለት ይችላሉ። መይጓንሺ መይጓንሺ መይ እንደ ቡ አፍራሽ ቃል ነው። ነገር ግን አጠቃቀሙ ይለያል። አጠቃቀሙን ወደፊት ይማሩታል። ስለዚህ አሁን ሊያስጨንቆት አይገባም። ጓንሺ ማለት ደግሞ ግንኙነት ወይም ቁርኝት ማለት ነው። ስለዚህ መይጓንሺ ስንል አረ ይህ ከይቅርታ ማለት ጋር ምን ግንኙነት አለው አይገባም እንደማለት ነው።